ጭራ ያለው እባብ ከማጸኖ ወጣ ሁለት ጭራ ያለው እባብ እሺ እጃችሁን አጠገባችሁ ያለው ሰው አውሬው ከቤት ይወጣል በሉ አውሬው ከቤት ይወጣል በረከቱን የበላ ከቤት ይወጣል በሉ በረከቱን የበላ ከቤት ይወጣል እጅሽ ከፍ አርጊና በረከቱን ያዘው ይመጣል በሉ በረከቱን ያዘው ይመጣል እንዴት ወጣ እታችን ጸገነት ባላለች የመጣችው ከአዲስ አበባ ነው ሐምሌ 14 እዚህ ጉባኤ ተካፈለች እሺ ሆዴን ይነፋኛል ያመኛል አንዳንዴ መጥቶ አንገቴን ያንቀኛል አለች አውሬው አው ከውስጥ ነው ሷታቀው ከዛ በመልክት ጠርጭ ውሃ እንዲሰጡኝ ያረጋለው ውሃ ስጠጣ ሰላም ሆናል አለች ሐምሌ 14 እዚህ ጉባኤ ተካፈለች ውሃቹን ያዙ በአልክ መጨረሻ ላይ ሰባት ጊዜ ኢየሱስ ደም ነው ኢየሱስ ደም ነው ጠጣው መንገድ ላይ ታክሲ ውስጥ ሆዴን ይቆርጠኝ ጀመራለች ቤት ገባው ማታ እንደምጥ አስማጠኛለች ከዛ ሽንቴ ነው ብዬ ወርጄ ስቀመጥ ሁለት ጭራ ያለው ጥቁር እባብ ወጥቶ መውጣቱ ብቻ ይገርማል እንዴ ሊነክሰይ መጣለች ከዛ ለሶስት ጦር ያለማቋረጥ ደም ይፈሳት ነበር አውሬው ከወጣ በኋላ የምንም ይፈስ ደም የለም ከወጣ በኋላ ነው ተመልሶ መጥቶ ሊነክሳት ያለ ወጣና ስታይ ዞር ብሎ ሊነክሳት ሊበላይ መጣለች ጂሰስ በዱላ አናታናቱን ብለን ገደለዋለች ከዛ የሚፈሰው ለሶስት ወር ያስቸገራት የማይቋረጥ ደም ተቋረጠ ቆመ ለጌታ ለኢየሱስ እሺ ከፍ ያለ ልልታ ጭብጨባ እኔ ደሞ ዛሬ ለናንተ አንድ ቃል ልናገር ጓዳችሁስ ቁጭ ብሎ ቤታችሁስ ቁጭ ብሎ ድንኳናችሁስ ቁጭ ብሎ የናንተ ነገር ሲበላ ሲበዘብዝ የነበረ አውሬ ዛሬ ተመታ አንድ ሰው ጮ ተመታ ይበለኝ ከጎናችሁ ያለው ሰው የተያዘብን ነገር ተለቀዋል በሉ የተያዘብኝ ነገር ተለቀዋል በሉ የሆነልኝ ሐምሌ ላይ ነበር የመጣሁት እዛ ጋር ነበር የተቀመጥኩት ከዛ ያው የውሃ ጸሎት ላይ በሚጸለይ ሰዓት ውሃውን አነሳሁኝ ትንሽ ልጅ ነበረኝ አፈርም አመጣ ከውጪ ጨመርኩና ጠጣሁት የክርስቶስ ደም ብዬ ጠጣ ከዛ ፕሮግራሙ አልቆ ወደ ቤት እየሄድን ያለ አንተ ደግነቱ ርቃል አውጥተ ነበር ሳምንት ስትመጡ ካለ ምስክር እዚህ ቦታ አትመጡም ሁላችሁም በለቃል አውጥተ አሜን ብዬ ተቀበልኩኝ ከዛ ሶወጣ መንገድ ላይ በጣም ያመመኝ ሄድኩኝ ቤት ስገባ በቃ ከዚህ በታች ከንብርቴ በታች እየቆረጠኝ እንትን አለ ከዛ ምንድነው ይሄ ነገር የመስፍኔ አምላክ ይያልኩኝ ነው ቤትም የገባሁት ቤት ገብቼ የመስፍን አምላክ አታዋርደኝም አንተ በህይወት ታኖረኛለህ አልኩኝ በቃ በጣም ያመመኝ ሲመጣ በሆዴ ስተኛ ማህፀኔ መዝለል ጀመረ ከዛ አረ የመስፍን አምላክ ለውርደት አይደለም የጠራኸኝ ለክብር ነው የጠራኸኝ በጌታ በኢየሱስ ስም አልኩ ከዛ እንደ ልጅ እንደሚመጣ ምጥ እንደያዛ ሴት መጣ ማስተጣቢያ አምጥቼ ቁጭ ስል ማህፀኔ በጣም ጮኸ አይቼም አላቀው ነገር ምንድነው ብዬ ብድግስል እባብ ወጥቷል ረዘም ይላል ካንቺ ካኔ በሽንት በማህፀንሽ በኩል ነው ማህፀኔ ወጣኩስ ወጣ ሁለት ጭራ አለው ዞሮ ሊበላኝ እንትን ሲል በጌታ በኢየሱስ ክርስቶስ ማልኩኝና ዱላ ነበር አንስቼ አናቱን መታሁት ከዛ በቃ በጣም ፍርሃት አደረብኝ ወዲያውኑ ለሊቱን ወጥቶ ወደ ውጭ ተጣለ ምንድን ረጅም ነው አጭር ነው ረዘም ይላል ይሄን ያከላል ይሄን ያከላል ስንት አመት ነው ያሰቃየሽ ብዙ ጊዜ ነው በቃ ሆዴ እንደርጉስ ሴት ይነፋል ከፈለገ በዚህ በኩል ያብጣል ይሄ ባዶ ይሆንና በዚህ ያብጣል አንገቴም ላይ መጥቶ ያንቀኛል ውሃ በመልክት ስጠይቃቸው ይሰጡኛል ውሃ ስጠጣ ይወርዳል ወደታች እዚህ ቤት ጉባኤ ላይ ጸለይኩት ውሃ ይዘሽ ሄደሽ ነው የጠጣሽው አዎ ምን ብለሽ ነው የጠጣሽው? የክርስቶስ ደም ብዬ ሶስት ጊዜ ጠጣሁኝ በቃ ሆነልኝ እግዚአብሔር ድንቅ ስራ ሰራልኝ ለጌታ ሲ ክብር እንልታ ጭብጨባ ሃሌሉያ እውነት ነው ይሄ አሁን የምትመሰክሪው ነገር በትክክል ምንም ነገር የለም የት ነው የምትኖሪው? እዚሁ አዲስ አበባ በፊት ሌላ ክፍለ ሀገር ነበር የምሰራው ከዛ በጣም እየታመምኩ መጣሁኝ ስራዬንም ትቼ ግብርና ውስጥ ነበር የምሰራው ያመመኝ ሲመጣ በቃ ትቼ እዚህ ገባሁኝ መልቀቂያ ራሱ አልወሰድኩም ስመጣ ማለት ነው ያስ እንደ እርጉዝ ሴት ያስጨንቅሽ ነበር አዎ ታክሲ ላይ ራሱ ሰው ይለቅልኛል እርጉዝ ናት እያሉ
አንድ ነገር ልበላችሁ እዚህ ቤት ውስጥ የምጸልየው ጸሎት መጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳንም እግዚአብሔር የተጠቀማቸው ቃዎች አሉ ክብሩ ሊገልጥበት ከተጠቀማቸው ነገሮች መሃል አንዱ ውሃ ነው ክብሩ ሊገልጥ ከተጠቀመባቸው መጽሐፍ ይላል ዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ ምን ላይ ነበር ይላል በውሃው ላይ ሰፍኖ ነበር ይላል እዚህ ቤት ዛሬ የመጣችሁ ሰዎች ስሙኝ በውሃ ላይ እንጸልያለን በዘይት ላይ እንጸልያለን በመወኝነት የኢየሱስ ስም እንጠራለን ከዘራችሁ ቀንበር ይሰበራል ከቤታችሁ ቀንበር ይሰበራል እጃችሁ ከፍ አድርጉና ይሰበራል በሉ ታምናላችሁ እንጸልይ እሺ ውሃ ያዘ ሰው አለ በዚህ ቲቪ አውሬ ከቤትሽ ውስጥ ይወጣል ሆዳችሁ ውስጥ የሚገላበጥ በደማችሁ ውስጥ የተቀመጠ ከሰውነታችሁስ አሁን እጸልያለሁ ፋይናንሳችሁን የበላ ደማችሁን የጠጣ ወታችሁን የበላ አውሬ በመግብ የገባ በሚበላ ነገር ወደ ውስጣችሁ የተንከባለ የገባ እጸልያለሁ ዛሬ ከቤታችሁ ውስጥ የተነቀለ ይሆን አሜን ይያላችሁ ተገበለ አሜን የተነቀለ ይሆን የተነቀለ ይሆን የተነቀለ ይሆን ሶስት ጊዜ ተነቀለ በሉ ሁለት ሶስት እሺ ጮክ በሉና የኢየሱስ ደም በሉ አንዴ አጨብጭቡ እባካችሁ